የዛሬዋ የንቅሳት ታሪክ አካፋያችሁ። ሁልጊዜም በጸጸት ራሴን እየጎዳሁ ያለው በደለኛ ነኝ። የስከዳር አዲስ የንቅሳት ፕሮግራም አድማጭ ቤተሰቦች፣ ወቀሳ ሳይሆን የመፍትሄ ሐሳብ እንድትሰጡኝ ባክብሮት ጠይቃችኋለሁ። አጋጣሚ ሆኖ ከአመታቶች በፊት ከአንድ ሰው ጋር የፍቅር ግንኙነት ጀመርን። ግልጁ ፍጹም ያልተረጋጋ፣ ያየ የሚያምረው የተመኛትን ሁሉ ካላገኘ እንቅልፍ የማይወስደው እንደሚያስደኝ የሚነግረኝ፣ ነገር ግን ከጥፋቱ የማይመለስ ፍጹም አስቸጋሪ ሆነብኝ። በቃኝ ስለው በእንባ ታጅቦ ይቅርታ ይለኛል። ይቅርታውን ሲቀበል ደግሞ ተመልሶ በስተት ይወድቃል። ቀስ በቀስ ይሄ ሁኔታ በዚህ ፍቅር ተስፋ እንድቆርጥ እያደረገ ይመጣ። በዚህ ያስለቀቅ ፍቅር መሃል ወደ ህይወት ድንገት ሌላ ሰው ገባ። ለመጀመሪያ ጊዜ ፍቅር ጉልበቱ ኃያልነቱን ከምንም በላይ አስደሳችነቱ ገባኝ። ያኛውን ሰው ፍጹም ችላ ብዬ ወደዚህኛው ሰው አደላሁ። እኔም አፋውጥቼ እንጋባልኩት። ይህኔ ነው ያልጠበቅኩት መልስ የሰጠኝ። ባለትዳር ነኝ፣ ጋብቻው አይሆንም አለኝ። አምርር ያለቀስኩኝ። ለምን ታዲያ ወደ ህይወቴ ገባህ? ለምን ልትሰብረኝ መጣህ? ብዬ ተንሰቀሰኩኝ። ይሄ ነው አለኝ። ከዚህ በኋላ ተኮራረፍን። ሲደውል ስልኩን አላነሳም፣ ሲመጣም አላናግረውም። ከዛ በኋላ ቀናቶች አለፉ። ነገር ግን እየዋለ ሲያድር በጣም እንደምወደው ገባኝ። ለካ የምር ከሱ ከባድ የሆነ ፍቅር ይዞኛል። ከዛ በኋላ እንደገና ተቀራረብን። በመሃል ሆን ብዬ አንድ ልጅ ወለድኩለት። እሱ ከዛኛው ትዳሩ ልጅ አላገኘም ነበርና በጣም ደስተኛ ሆነ። የሁለት ትዳሮች አስተዳዳሪ ሆነ። በዚህ መሃል እንደገና ሁለተኛ ልጅ መጣች። ቀጠልን። ሶስተኛ ወንድ ልጅ አገኘን። ነገሩን ፍጹም ቁም ነገር መሰለ። በየመሃሉ በስራዬ ልክ አይደለሁም የምትሰሪው ሙግት ውስጥ ብገባም ግን እሱን ግን በጭራሽ ከልቤ ማውጣት የማይታሰብ ሆነብኝና ሁለተኛ ሚስቱ ሁኜ መኖሬን ተቀበልኩት። ይሄ ሁሉ ሲሆን ህጋዊ ባለቤቱ በጭራሽ ከኔ ጋር ያለውን ግንኙነት አታውቅም። እሱም ለኔም ለልጆቹ ምንም የማያጓድል አባት ነው። ታዲያ ድንገት ሳይታሰብ ከ11 ዓመታት የትዳር ቆይታ በኋላ ባለቤቱ ሴት ልጅ ወለደችለት። ይህንን ሲነግረኝ ውስጤን ከፋው። ውድ ቤተሰቦች፣ የልጆች አባት ከህጋዊ ሚስቱ ልጅ ካገኘ በኋላ ለልጆቹ ምንም ባያጓድልም ግን እንደ በፊቱ አልሆናለኝ። እኔም የኋላ ዘመኔን እያስታወስኩኝ በየቀኑ ራሴን መርገም ሆኗል ስራዬ። በፍቅር ባሳወረው ልብ ያፍራለሁ፣ ግን ደግሞ የሚመለስ አንዳች ነገር የለም። እስኪ ከዚህ በኋላ ምን ማድረግ እንዳለብኝ ንገሩኝ። ተይው ብትሉኝ አይሆንም። ዛሬም አፈቅረዋለሁ፣ ግን ችላ ብሎኛል። ይሄ ነገር የታወቀለት ደግሞ ሌላ መዘዝ ይዞብኝ ይመጣል። ከምንም በላይ ከህሊናዬ እስር ቤት መውጣት አልቻልኩም። እያወቅኩ የበደልኳት ሴት አለች። እኔም ሴት ልጅ ወልጃለሁ። ስጋቴ ብዙ ነው። ሀሳቤን እያዳምጣችሁ ሀሳቤን አካፍሉኝ። ባለታሪካችሁ ነኝ ከዚሁ ከአዲስ አበባ። እንግዲህ የባለ ታሪኳ ጉዳይ መጀመሪያ ወደ ግንኙነቱ ስትገባ እሱ ትዳር እንዳለው አታውቅም። ነገር ግን ውሎ አድሮ እሱ ትዳር እንዳለው አውቃለች። ያም ቢሆን ግን ደግሞ ከእሷ ጋር ባለው ግንኙነት 3 ልጆችን ወልዷል። በተቃራኒው ደግሞ ይሄኛው ትዳር ወይም ዋናው የሚባለው ትዳር የልጅ በረከት አልነበረውም። ከ11 ዓመታት በኋላ ግን የልጅ በረከት አገኘ። በመሀል እንግዲህ በድብቅ ይህን ያህል ጊዜ ሁለቱም ጋር ይኖሯል ይሄ ሰውዬ። ከዛ ውስጥ እንደገና ደግሞ ትልቅ ፍቅር ከሱ አለኝ ነው የምትለው። ነገሮቹን እያወቅኩ እንኳን ማቆም እስከሚያቅተኝ ድረስ እንዲሄድ ያደረገኝ ከእሱ ጋር የነበረኝ ፍቅር ነው ብላለች። በዛ ውስጥ እንደገና ደግሞ እንግዲህ ሆን ብላም የመጀመሪያ ልጅ ወለደች፣ ማሰሪያ ሆነ። ከዛ ሁለተኛ፣ ሶስተኛ እየተባለ እንግዲህ 3 ላይ ስትደርስ ነው ከዛኛው ወገን ደግሞ ከ11 ዓመት ቆይታ በኋላ
አንድ ልጅ የመጣው ግን በመሐል አሁን እሷን የሚያሳስባት ነገር ችላ የሚባለው ነገር ነው አንደኛው። ሁለተኛው እንደገና ደግሞ ከህሊናዋ ጋር ያለ ሙግት ነው። ልክ እንዳልሰራች ታውቃለች፣ ልክ ያልሆነ ነገር መሆኑን ታውቃለች። ያን ነገር ግን መተው አትፈልግም። ስለዚህ ከመተው ውጪ ያሉ አማራጮች ምንድናቸው ብላ ነው የቀረበችው። ውድ ቤተሰቦቻችን እንደገና ደግሞ እኔም ሴት ልጅ አለኝ፣ ነገይቱ ጋር እንደምታርፍ እዛ ጋር የምትበደል ሴትም እንዳለች ስለማስብ ነገ ደግሞ ምንድን ነው ጣፈንተዋ የመጨረሻው ነገርስ ምንድን ነው የሚል ነገር ደግሞ ያሳስበኛል ብላለች። ለማንኛውም እንግዲህ ነገሩ ከባድ ነው። እስቲ ውድ ቤተሰቦቻችን ሀሳብ እየሰጣችሁበት እናንተ ትቆያላችሁ፣ እኛ ደግሞ ከዚህ ሙዚቃ እየጋበዝናችሁ እንቀጥላለን ማለት ነው። የሚካኤል በላይነህ ሶድሽ ዜማ አዎ ይታይ ነው ከተክለ ሃይማኖት። ጎረቤታችን ፍቅረኛ ነበረችኝና ከዛ ያው ጎረቤት ስለሆነ እንግዲህ ወጣ ገባ በዛሁኝ መሰለኝ። ከዛ ወንድሞቿ መከታተል ያዙ፣ ያው ሲከታተሉ ደግሞ የደረሱበት ነገር አይጠፋም አለ። ከዛ በኋላ በጣም ብዙ ስቃይ ውስጥ ነው የገባሁት ቢሆንም ወዳታለሁ ብሏል።